ጤና ይስጥልኝ ማርቲ ነኝ ከማርቲ ኤ። ዛሬ ደግሞ የምሰራው በጣም ቀላል የሆነ የሙዝ ዳቦ ነው። እዚህ ጋር የምታዩት ቤኪንግ ሶዳ ነው፣ ጨው፣ ቤኪንግ ፓውደር፣ 2 እንቁላል፣ ወደ 4 የሚሆን ሙዝ፣ እዚህ ጋር 2 ብርጭቆ የሚያክል ኦል ፐርፐስ ፍላወር፣ ፒውር ቫኒላ አለኝ። እዛ የምታዩት ደግሞ ብራውን ሹገር ነው፣ ብራውን ሹገር። እዚህ ጋር ደግሞ ግማሽ ብርጭቆ የሚያክል የቀለጠ ቅቤ ያለኝ። መጀመሪያ እንግዲህ ዱቄቱን በወንፊት መታዋለሁ። እንደዚህ አይነት ጉድጓዳ ሳህን ላይ ወንፊት አረግና ይሄንን 2 ብርጭቆ ኦል ፐርፐስ ፍላወር ደረቆቹን ነገሮች አንድ ላይ እጨምራለሁ። በዚህ ላይ ግማሽ የሻይ ማንኪያ ቤኪንግ ሶዳ፣ ግማሽ የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ቤኪንግ ፓውደር፣ ተጨማሪ ነትመግ ትንሽ ነው የማደርግበት፣ አይብዛ። ይህን እያዘጋጀሁ ኦቭኔን 350 ላይ አድርጌ ማሞቅ ጀምራለሁ። አሁን 2 እንቁላል እዚህ እመታለሁ። እዚህ በደንብ እመታዋለሁ እንቁላሉን። በመቀጠል አሁን ሙዜን አዘጋጃለሁ። 4 ሙዝ ነው ጠቅላላ የምጠቀመው። እንደዚህ ጠቃጠቆ ካለው ሙዙ በደንብ የሚጣፍጥ ነው ማለት ነው። ውስጡ ስኳር የሚልበት ጊዜ ነው እንጂ ተበላሽቶ አይደለም። ሙዙን የበሰለበት ደረጃ ስለደረሰ ለመፍጨት አያስቸግረንም። እንደዚህ ካልበሰለ ግን እንደዚህ አይፈጭልንም። ይሄው እንደምታዩት ሙዙ ቆንጆ ሆኖ ተመቷል። በደንብ መመታት አለበት። አንዳንድ ያልተፈጨ ሙዝ በመሃሉ እንዳይገኝ። አሁን የሚቀጥለው ስቴፕ ምንድነው? ስኳሩና ቅቤውን አንድ ላይ እንቀላቅለዋለን። 3/4 ብርጭቆ ብራውን ሹገር እና ግማሽ ብርጭቆ ማለትም 1 ስቲክ አለ አይደል የቅቤው፣ እሱን ቀለጥ አድርጌ እንዲህ አንድ ላይ ጨምረዋለሁ። 1 የሻይ ማንኪያ የሚያክል ፒውር ቫኒላ ጨምራለሁ። ወደ 1 የሻይ ማንኪያ የሚያክል በቃዋል። ወይ በእጃችን ወይ በመሽን በደንብ አድርገን እንቀላቅለዋለን። አሁን ቅድም የመታነውን 2 ብርጭቆ እንቁላል እንጨምራለን፣ እንቀላቅለዋለን። አረፋ እንደዚህ ሲያወጣ ቆንጆ ነው ለዳቦ የሚሆነው። ቀጥለን የምንጨምረው በዚህ ላይ ቅድም የመታነውን ያዘጋጀነውን 4 ሙዝ ነው። አሁን የመጨረሻ የምንጨምረው ቅድም በወንፊት የመታሁት 2 ብርጭቆ የኦል ፐርፐስ ዱቄት ነው። መጀመሪያ ግማሿን ጨምራለሁ። ያን ካካሄድኩ በኋላ ከቀላቀልኩ በኋላ እንደገና ደግሞ የቀረውን ጨምራለሁ። አሁን የቀረውን ዱቄት ደግሞ ጨምራለሁኝ እና ቀስ ብዬ አቀላቅለዋለሁ።
አንዴ ሙዙና ዱቄቱ ሁሉ በደንብ ከተቀላቀለልን ብዙ መምታት አያስፈልገንም። አሁን ወደ መጋገሪያዬ ገለብጠዋለሁ። መጋገሪያዬ ላይ ከታች የማደርገው ወረቀት ነው፣ የመጋገሪያ ወረቀት በቅቤ ትንሽ ዳርዳሩን እንደው ወይም በዘይት እንዳይጣበቅብን በማለት ነው እንጂ እታችሁ ካልተጣበቀ ምንም ችግር አይፈጥርም፣ ይወጣል ሳይጠባበቅ። አሁን የቀላቀልኩትን ሊጥ እዚህ ላይ ነው የማፈሰው። ኦቨኔን 350 ዲግሪ ላይ አርጌ እያሞኩት ነው ያለሁት። አሁን ይሄንን በሞቀ ኦቨን ላይ 350 ዲግሪ ላይ በሆነ ከ50 ደቂቃ እስከ 60 ደቂቃ ድረስ አበስለዋለሁ። ወይም ደግሞ የቱስፒክ በመሃሉ ላይ አድርግና የቱስፒኩ ምንም ሳይጣበቅ እስከሚወጣ ድረስ አበስለዋለሁ። ባናናችን ደርሷል። ይሄን ይመስላል። ከኦቭን እንዳወጣሁት ከ2 እስከ 3 ደቂቃ ድረስ እንዲሁ አስቀምጠውና ከዛ ገልብጬ የመጋገሪያውን ወረቀት ከስሩ እልጠዋለሁ። ይሄን የማደርግበት ሁለት ምክንያቶች፣ አንደኛ ትኩስ እንደሆነ ስገለብጠው ጭፍልቅ እንዳይልና ሁለተኛ ደግሞ ፍርክስክስ እንዳይል ነው። እንፋሎቱን እንደምታዩት ነው። በጣም ቆንጆ በስሏል። በጣም ቆንጆ ነው። ይሄንን አሁን አቀዝቅዤ ነው የምቆርጠው። መጀመሪያ እንግዲህ ቆንጆ ቡና ያዘጋጀሁትን ቀዳና ከቡና ጋር ወይ ከሻይ ጋር እንመገበዋለን። እስቲ ልቁረጠው ደግሞ አሁን። ይሄው እንደምታዩት እንግዲህ ከጀርባው እንደዚህ ያማረ ሆኖ ወጥቷል። ዙሪያውን በጣም ቆንጆ ነው። ስንቆርጠው ደግሞ ይሄን እንግዲህ አርብ ማታ ወይም ቅዳሜ ጠዋት ሰርተን ቀዝቀዝ ካለ ለቁርስ በጣም ቆንጆ ምግብ ነው። ውስጡ እንቁላል አለው፣ ሁሉ ነገር አለው። እንደዚህ ደግሞ በደንብ እንዲቆረጥልን ስል ቢላ መጠቀም አለብን። ይሄን የመሰለ በጣም ቆንጆ ዳቦ ጋግሬያለሁ። እኔም ቤተሰቤም ወደነዋል። ለቅዳሜ ቁርስ አሪፍ ነው። በእግዚአብሔር ስም የተባረከ ይሁን። በጣም ነው የሚጣፍጠው ከቡና ጋር ከሻይ ጋር። የዛሬ ቪዲዮዬን በዚህ ጨርሳለሁኝ። አይታችሁ እንደወደዳችሁት ተስፋ አድርጋለሁኝ። በጣም ቆንጆ ዳቦ ነው የወጣው፣ የሙዝ ዳቦ። ዘወትር ቅዳሜ ጠዋት አዳዲስ ቪዲዮ ይዤላችሁ ቀርባለሁ። ኮሚኒቲ ፔጅንም ቼክ አድርጉት። ሰብስክራይብ፣ ላይክ፣ ኮሜንት። ደህና ቆዩኝ።